ሌላኛው መረጃችን ኢትስዊችን ይመለከታል ኢትስዊች አክሲዮን ማህበር እንደ ኤሮፓያን አጣጠር በ2016 ዓ ም ስራ የጀመረ ሲሆን በኢትዮጵያ ፋይናንስ ዘርፍን ማገዝና የክፍያ ስርዓትን ማዘመንን አላማው ያደረገ ኩባንያ ነው በዋናነት በባንኮችና በፋይናንስ ተቋማት መካከል እርስ በርሳቸው ተናባቢ በማድረግ ደንበኞች በቀላሉ ክፍያቸውን እንዲፈጽሙ የሚያስችል ነው አዎ በቀላሉ ክፍያ መፈጸም ስትይ ለምሳሌ የአንድ ባንክ የሚዘን የሌላ ባንክ መጠቀም ስንፈልግ በቀላሉ ማስፈጸም ይችላል ና ምናልባት እንደዚህ ያሉ አሰራሮችን ጨምሮ በኢትዮጵያ የዲጂታል ክፍያ አማራጭ ሆኖ እያገለግለ ይገኛል ሁሉም በኢትዮጵያ የሚገኙ ባንኮች እዚህ ባላክሲዮኖች ናቸው አጠቃላይ በፋይናንስ ሴክተሩ ላይ የሚንቀሳቀሱ ተዋናዮች በተለይ የማይክሮ ፋይናንስ ተቋማት የክፍያ አማራጮች የኢትዮች አባል ተቋማት ናቸው በየአመቱም ከፍተኛ ውጤት እያስመዘገበ ስለመሆኑም ል አውጥሌ በዚህ ላይ ያዘጋጀው ዘገባ አለ ለተመልካቾች እሱን እናደርስ ኢትዮች አክሲዮን ማህበር በኢትዮጵያ የክፍያ ስርዓትን ለማዘመን አላማ አድርጎ እየተቋቋመ ብሔራዊ ኩባንያ ነው በሀገሪቱ የሚገኙ ባንኮችና የፋይናንስ ተቋማትን እርስ በርሳቸው ተናባቢ በማድረግ ለተጠቃሚዎቻቸው ምቹና ቀልጣፋ የክፍያ አገልግሎት እንዲያቀርቡ ማስቻል ደግሞ ቀዳሚ ተግባሩም ነው ተጠሪነቱ በኢትዮጵያ ብሔራዊ ባንክ ስር የሆነው ኢትስዊች ሀገራዊ የዲጂታል ስትራቴጂ አንዱ ማሳለጫ ስለመሆኑም ዋና ስራ አስፈጻሚው አቶ ይልበት አዲስ ይናገራሉ አንዱ ያስፈልጋል ተብሎ የመጣው ምድ ነው ያስፈልገናል ይሄም ምን እንዲሰራ በተለይ ኢንትሮፕራብሊቲን መፍጠር እንዲችል በተለያዩ ፋይናንስ ተቋማት መካከል እና ባላቸው የኤሌክትሮኒክ መዳረሻዎች ላይ መናበብ እንዲፈጠር ማድረግ ሁለተኛው ደግሞ ለሀገሪቱ ደህንነቱን በጠበቀ መልኩ በዛው ሀገር ደረጃ መሆን አለበት ለዚህ ደግሞ የሀገር ውስጥ የክፍያ ስርአት ወይም ደግሞ ዶሜስቲክ ፔመንት ስኪም ሚይዝልን አንድ ተቋም ያስፈልገናል የብሔራዊ ነው ወይም ሶስተኛው ደግሞ እያንዳንዱ ግብይትን በኖረ ጊዜ በተለይ ኮሜርስም ስንመጣ የብሔራዊ የክፍያ ጌትወይ እንዲሰጥ ማድረግ አራተኛው እነዚህ ተቋማት የተለያዩ ተቋማት ባንኮች አነስተኛ የፋይናንስ ተቋማት ሌሎችም አገልግሎት ሲሰጡ የሚደረጉ ክፍያዎች አሉ ገንዘብ ዝውውሮች አሉ ስለዚህ እንደ ማዕከላዊ ተቋም ሆኖ የእነዚህን ዝውውሮች የክሊሪንግ ሪኮንስሌሽን ሰርቶ ለብሔራዊ ባንክ የሚልክ እኒህ አራቱ በዋናነት የተቀመጡለት እና የተሰጡት ስልጣን ናቸው ሁሉም የሀገሪቱ ባንኮች እኩል አክሲዮን የተቋቋመው ኢትሶች አክሲዮን ማህበር ለባል አክሲዮኖቹ ወጥ የሆነ አገልግሎትን ይሰጣል በተለይም ለባንኮች ክፍያ መሻሻል የቴክኖሎጂ መሰረተ ልማትን ጨምሮ የተለያዩ አገልግሎቶችንም ያቀርባል በዚህም የፋይናንስ ተቋማቱ ለአል አስፈላጊ ውጪ እንዳይዳረጉ መደበኛ ተግባራቸው ላይ ብቻ እንዳያተኩሩ አስችሏል የተቋቋመው በሁሉም ባንኮች ነው የተቋቋመው ሲቋቋም ሁሉም ባንኮች የብሔራዊ ባንክን ጨምሮ ብሔራዊ ባንክ እየመራው ነው የተቋቋመው መነሻዎቹ 2011 ላይ እንደ ተቋም ሲቋቋም አንድ የምንጠቀምበት ሜዳው ለሁላችንም የተመቸ ለሁላችንም እኩል ነው ወይ የሚለውን ማረጋገጥ ነው አንዱ ስለዚህ ሁሉም ባል አክሲዮኖች እኩል አክሲዮን እንዲኖራቸው ነው የተደረገው በሚቋቋምበት ጊዜ ይሄን ተቋም ደግሞ የሚሰጠን አገልግሎት ለሁሉም እኩል እንዲሆን ደግሞ ይሄው የሲስተም ሩል ወይም ይሄን የመጫወቻ ሜዳውን ሚዳኘው ሊኖረን ይገባል ሴም ቲንግ ያተዘጋጀ መሰረተ ልማቶችን ዳታ ሴንተሩን የሚጠቀምበትን ፕላትፎርም መዘርጋት የሰው ኃይሉን ይሄ ትልቅ ብሔራዊ ሱች ስለሆነ የሚጠቀምባቸው ደግሞ አጠቃላይ አስተዳደሩ ፖሊሲዎች ፕሮሲጀሮች ይህን ቀርጾ ነው እንግዲህ ስራ የጀመረው ኩባንያው እንደ ኤሮውያን አጣጠር በ2016 ዓ ምት ስራ ከጀምረው ወዲህ በየአመቱ ከፍተኛ እድገስ ላይ ይገኛል በተለይም ለባንክ ደንበኞች የተሻለ አማራጭ እዙ መምጣቱ ተፈላጊነቱ እንዲጨምር አስችሎታል በ2324 ዓመት ከአንድ ባንክ ቴም ወደ ሌላ ባንክ ቴም 945 ሚሊዮን አገልግሎት ሲከናውን በዚህም 1232 ቢሊዮን ብር የገንዘብ ዝውውር ተፈጽሟል ካለፈው ዓመት ጋር ሲነጻጽርም የ40 በመቶ ብልጫ ያስመዝግቧል ሌላው ኩባንያው ከፍተኛ እድገት ያስመዘገበበት ዘርፍ በፖስ ማሽን የተፈጸመ የክፍያ አገልግሎት ነው በዓመቱ 568 ቢሊዮን ብር ክፍያ ሲፈጸም የ60 በመቶ እድገት ማስመዝግቧል በየአመቱ ያለው እድገት አለ ባለፈው አመት ከተዘጋው አመት የኢንተርፖሬብል የሆኑ ትራንዛክሽኖችን ብቻ ነው ልናይ የምችለው በእነሱ ውስጥ ብንመጣ ለምሳሌ ባለፈው አመት ብቻ የ2016 ወይም ደግሞ 223 የምንለው 94.5 ሚሊዮን የኢንትሮፕራብል የኤቲኤም ትራንዛክሽኖች የተካሄዱበት ነው የነበረው ይህ ማለት ኢንትሮፕራብል የሆኑትን ብቻ ነው ሪፈር የምናደረገው ትልቅ ለውጥ ሊያመጣ የሚችለው ደግሞ ምንድን ነው ከአንድ ባንክ ወደ ላ ባንክ ሊደረገው የሚችለውን የገንዘብ ዝውውር ደግሞ ማምጣት ነው የኢንተርባንክ የሆነ ትራንስፈርን ደግሞ ላይ ያደርግንበት ነው የነበረው አንደኛው አዲሱ ፕሮጀክታችን የነበረው የኢንስታንት ፔመንት ሲስተም የምንለው ነው በአለም ደረጃ የተወሰኑ ሀገሮች ብቻ ነው በሀገር ደረጃ ይሄ ያላቸው ሁለተኛው ደግሞ የናሽናል ፔመንት ጌትዌይ የምንለው ነው በተለይ ኢኮሜርሱ ላይ መሰረታዊ ለውጥ እንዲያመጣ የሚያደርግ በሀገር ደረጃ ሊያመጣልን የሚችለው ነው ሶስተኛው ደግሞ ነው። እነዚህ እንደ በጋራ ሊጠቀሙባቸው የሚችሏቸው አገልግሎት ካልናቸው ውስጥ ለምሳሌ ዋሌትን ከወሰድ ነው እያንዳንዱ እየገዛ በአመት የሚከፍለው ላይሰንስ ፊ ያለው ኢኒሽል የገዛበት ሂሳብ አለው ሱኖፕሬት ለማድረግ ደግሞ የሚያወጣው ወጫ አለው ይሄን ሊቀልል የሚችል ሁሉም በጋራ ሊጠቀሙት የሚችሉት ደግሞ መጠርጋት ነው በተለይ ይሄ ኤቲኤም ፖስ ሌሎችም የካርድ ሲስተሞችን ደግሞ ድራይቭ የሚያደረገው ሲስተም ደግሞ እያንዳንዳቸው መግዛት የማይጠበቅባቸውም ስለዚህ ለብዙ ባንኮች ደግሞ ይሄን መጠቀም እንዲችሉ እያደረግንበት ነበረው በ18 ባንኮች አባልነት ስራውን የጀምረው ኢትስዎች አክሲዮን ማህበር አሁን ላይ በሀገሪቱ የሚገኙ 31ንዱ ባንኮች አባል ናቸው ከባንኮች ባለፈም 18 የሚሆኑ የማይክሮ ፋይናንስ ተቋማትን ጨምሮ ሌሎችም የፋይናንስ ተቋማት አብረውት እየሰሩ ይገኛሉ አሁን ሁሉም ኢትዮጵያ ውስጥ ያሉ ባንኮች በሙሉ በዚህ በብሔራዊ ስውች የታቀፉ ናቸው ከዛ በኋላ ደግሞ እነማንም ተጨመሩ አነስተኛ የፋይናንስ ተቋማትም ተቀላቅለዋል ለኢንትርፕሬሪቲውም ዶሜስቲክ ኢትዮሙኑም ለመጠቀም እንግዲህ ብሔራዊ ባንክ ያወጣውን ከባንክ ውጭ የሆኑ ተቋማት ደግሞ የባንክ የፋይናንስ አገልግሎት እንዲሰጡ የተደረገው ክፍያ መሳሪያ አውጪዎች እና የክፍያ ኦፕሬተሮች እንደዚሁ ተቀላቅለውታል ማለት ነው አሁን ስለዚህ ሁሉም ብሔራዊ ባንክ ላይሰንስ ያረጋቸው የፋይናንስ ተቋማት እንደ የሚጠቀሙበት አገልግሎት በሙሉ በየጊዜው እየተቀላቀሉ እንግዲህ ሁሉም ተቀላቅለውታል ማለት ነው በሸርሆልደርነትም ኦፕሬሽናል በሚያደርጋቸው በስራውም ነው የትሶች አክሲዮን ማህበር በቀጣይም በርካታ የክፍያ አገልግሎቶችን አስተዋውቃለሁም ብሏል ኩባንያው አገልግሎቱን ይበልጥ ተደራሽ ለማድረግ ያስችለኛል ያለውን የኪዩአር ኮድ ክፍያን በቅርቡ እንደሚያስተዋውቅም ዋና ስራ አስፈጻሚው አቶ ይልበስ ገልጸዋል ይህም በኢትዮጵያ የክፍያ ስርዓት ውስጥ አይነተኛ መሻሻል እንደሚያመጣም ተናግረዋል በቅርብ ወደ ስራ እየገባንባቸው ያሉት አገር ውስጥ አንዱ ማነሳልህ የኪዩአር ፔመንት ነው ኪዩአር ፔመንት ሆል የክፍያ ስርዓቱን በጣም በትልቁ ሊለውጠው የሚችል ነው በሀገር ደረጃ ሌሎችም ሀገር ተሞክሮ ያ ነው ለምንድ ነው ሊለውጠው የሚችለው ኪዋር እንደ ሌሎቹ የክፍያ መክፈያ መንገዶች ውድ አይደለም በጣም በትንሽ ረቀት ላይ ኪዋሮን አስቀምጠ የትኛውን ቦታ ላይ ግን ሚፈል በሞባይልህ እስካን ልትከፍልበት የምትችልበት ማድረግ ነው ይሄን ትልቅ ሆቴል ላይ ትችላለ ትልቅ ሱፐር ማርኬት ልታስቀምጦ ይችላለ ትንሽ ሱቅ ልታስቀምጦ ትችላለ ጫማ ጠራጊው ጋር ልታስቀምጦ በባሬል ላይ ሙዝ የሚሸጠው ጋር ትችላለ ምን አንትን አይለውም አይወስነውም የሚያስፈልገው ወጪ በመጀመሪያ ፖስ ለመትከል ወይም ሞባይል ለማስቀመጥ ና የምትለው ወጪ የለበት ስለዚህ በጣም ዝቅተኛ ነው ወጪው የትኛውንም መክፈል ይቻላል ኢትዮጵያ የዲጂታል 225 ስትራቴጂ ነድፋ እየሰራች ትገኛለች በዚህም በርካታ አገልግሎቶች በዲጂታል እየተከናወኑም ይገኛሉ ኤትሱች በዚህ ረገድ የፋይናንስ አገልግሎትን የማዘመን ትልቅ ኃላፊነት ያለበትም ተቋም ነው ደህንነቱ የተጠበቀ የገንዘብ ዝውውር እንዲኖርም አተኩሮ እንደሚሰራም ዋና ስራ አስፈጻሚው ተናግረዋል አንደኛው ለምሳሌ ከዲጂታል ኢትዮጵያ ከወሰድ አንዱ ኮር ኤሌመንት ዛጋ ጋር ያለው ኢንትሮፖሪቲ ነው ኢንትሮፖሪቲ የፋይናንሽል ኢንትሮፖሪቲ የሚፈጥርል ደግሞ ይሄ ነው አዎ ተናባቢነት የሚፈጥርልህ ይሄ ተቋም ነው ማለት ነው ብሔራዊ የዲጂታል ክፍያ ስራትም እሱንም ከወሰድ ነው ደግሞ የተቀመጡለታል ተናባቢነትን ማምጣት አለ የብሔራዊ ጌትዌይ ስርዓት ያስፈልጋል አሁንም ይሄ ከዛኛው ስትራቴጂ ጋር የሚካተት ነው ማለት ነው እንዴት ነው የፋይናንስ አካታትነት ሊመጣ የሚችሎት የሚሉትን መለኪያዎች ብንወስዳቸው አንዱ ለምሳሌ የትም እንቅፋቶችን ቮይድ ማድረግና ተደራሽነትን ማምጣት ነው አታክ ላይ የሚችሉ የሚችሉትን ደግሞ ሲስተምን በደንብ ማጠር መጠበቅ መቻል ነው እሱም በኢንፍራስትራክቸሩ በኔትወርኩ ሰርቨር ስቶሬጅ ከፔመንት አፕሊኬሽን ኮኔክ ከምታደረገው ጋር ሁሉ ሁሉም ደህንነቱ የተጠበቀ መሆን አለበት ያ ደህንነቱ እየተጠበቀ ስንል በየ ደረጃው ና በየ አይነቱ ደግሞ ማሟላት ያለበታል አንዱ አሁን ተፈትሾ እኛ የፔመንት ካርድ ኢንዳስትሪ ዳታ ሴኩሪቲ ስታንዳርድ ይባላል የፒሲይ ዲስሲስ አንዴ ብቻ ሰርቲፋይ ሆነ የምታልቀዋለ በየአመቱ ሰርቲፋይ በአመት በአመት ነው ኤክስፓየር የሚያደረገው በየአመቱ ነው ኮንቲኒስራ እሱን ሰርቲፋይድ ነን